ሰላም ሰላም የኢሊንግ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ያለም አቀፍ ኩነቶችን የምንዘግብበት ሰዓት ላይ ደርሰናል። የሳይንስና ቴክኖሎጂ ዜናዎችን ይዘላችሁ ቀርበናል። በዛሬ ከምንዳስሳቸው ዜናዎች መካከል የመጀመሪያው የሚሆነው የትዊተር ሀክን የተመለከተ ይሆናል። ባለፈው ሮብ የተፈጠረ አንድ ክስተት ነበረ፣ ዓለምን ሁሉ ያስገረመ ትዊተርን ታዋቂ ሰዎችን ሀክ የተደረገ፣ የእሱን ዘገባ ይዘንላችሁ ቀርበናል። ሌላኛው የሚሆነው የዊንዶውስ አዲሱ የዊንዶውስ ኦፕሬቲንግ ሲስተም የሆነው ቴንክስ በዚህ ዓመት ይወጣል ተብሎ የነበረው እስከ 2021 ድረስ ላይወጣና ሊዘገይ እንደሚችል ተነግሯል። ሌላኛው በሳይንስ ዜና ላይ ደግሞ ዛሬ በዩናይትድ አረብ ኤምሬት ትልቅ ቀን ነበረ። ሰክሰስፉል የሆነ የስፔስ ክራፍት ባውንድን ወደ ማርስ አምጥቀዋል ዩናይትድ አረብ ኤምሬቶች። እነዚህን የመሰሉ ዜናዎችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። ባለፈው ሳምንት ትልቅ የሚባለው የሶሻል ሚዲያ ድረገጽ የሆነው ትዊተር መልካም ጊዜው አልነበረም። በብዙ መቶዎች የሚቆጠሩ በትዊተር የተረጋገጡ የታዋቂ ግለሰቦች አካውንቶች መዘጋት ጀመሩ። ባልተዘጉት ላይ ደግሞ ተመሳሳይ የሆነ መልእክት መተላለፍ ጀመረ። በእርግጥ በባለፈው ሳምንት የተፈጠረው ምንድን ነው? ባለፈው ሳምንት ሮብ ላይ ጆን ባይደን፣ ቢል ጌትስ፣ ኦባማ፣ ኤለን ማስክ እና መሰል በሆኑ ግለሰቦች ላይ እንዲሁም አፕል፣ ኡበር፣ ባይናንስ የመሳሰሉ ታዋቂ ካምፓኒዎች ላይ ተመሳሳይ የሆነ ጥቃት ተፈጸመ። ይህ ጥቃት ያነጣጠረው የግለሰቦቹና የካምፓኒዎቹን ገጽ በመጠቀም በጣም በጣም የተለመደ የሆነ የክሪፕቶከረንሲ እስካም መልእክትን ማድረስ ነበረ። በታዋቂው የብሎክቼን መዝገብ ዝርዝር መረጃ መሰረት በዚህ የክሪፕቶከረንሲ እስካም መልእክት መሰረት ከ12.9 በላይ የሆኑ ቢትኮይኖች መሰብሰብ የቻሉ ሲሆኑ እነዚህ ቢትኮይኖች የተሰበሰቡት ከ393 ትራንዛክሽኖች ላይ ነው። በዚህ ጥቃት እንግዲህ ከ118,000 ዶላር በላይ መሰብሰብ ተችሏል። አጥቂዎቹ ይህን ያህል ገንዘብ ወደ አካውንታቸው ማስገባት ችለዋል። ትዊተር እንደገለጸው የረቀቀ የሶሻል ኢንጂነሪንግን በመጠቀም ጥቃት አድራሾቹ የተወሰኑ የድርጅቱን ሰራተኞች የሆኑትን በማታለል እና እነሱ የሚጠቀሙትን የድርጅቱን የሲስተም ቱሎች በመጠቀም ሰብረው ገብተዋል። በሌላ መልኩ ትዊተር እንዳስቀመጠው አጥቂዎቹ የተጠቂዎቹን የከዚህ ቀደም ፓስወርዶች ማግኘት አልቻሉም ብሏል። ነገር ግን የኢሜይል የስልክ እና መሰል መረጃዎችን ባጠቁት የድርጅቱ ሰርቪስ ላይ የሚታዩ መረጃዎችን እንዳገኙ ጠቁሟል። ሌላኛው በፎረንሲክ ምርመራ ላይ ነው ያለው አካውንቶቹ ሙሉ ለሙሉ በአጥቂዎቹ ተሰርቀው ከነበረ እና በአጥቂዎቹ እጅ ከነበረ ሙሉ ለሙሉ የአካውንቶቹን መረጃ ማግኘት ይችላሉ ብሏል። ሌላኛው የማይክሮሶፍት ምርት የሆነው ዊንዶውስ 10 በዚህ ዓመት እለቀዋለሁ ተብሎ የነበረው ማሻሻያ የተደረገበት የዊንዶውስ 10X እስከ 2021 ማይክሮሶፍት ማራዘሙን መግለጹ ነው። አዲስ ባስተዋወቃቸው የዱዋል ስክሪን ማለትም ከዚህ ቀደም የምንጠቀምባቸው የላፕቶፕ ስክሪኖች አሉ፣ ከዛ በተጨማሪ በኪቦርዱ ጋር አዲስ ስክሪን ለተለያዩ ሙዚቃ ማጫወቻዎች መሰል ነገሮች ስክሪኑ ላይ እንደምትመለከቱት ዱዋል ስክሪን የሆኑ ላፕቶፖችን ማምረት ጀምሯል ማይክሮሶፍት። ለነሱ ለቀዋለሁ ብሎ ያሰበውን የቴኒክስ ምርት ነው ማዘግየት የፈለገው። ይህ የሆነበት ምክንያት አንደኛው ከነዚህ ከዱዋል ስክሪኖች በተጨማሪ ይህንን ቴኒክስ
አንድ ስክሪን ለሚጠቀምም ሰው ማዳረስ ስላለብን በማለት ምርቱን ማዘግየታቸውና ሁለቱንም እኩል ለመልቀቅ ማሰባቸውን ያስገልጸዋል። በተጨማሪ ፓኖስፔ እንደተናገሩት ባለፈው ኦክቶበር የተናገርነውን ይህን ምርት በ2020 እናወጣዋለን ያልነውን ፍጹም ባልተጠበቀው በዚህ የኮሮና ቫይረስ ፓንደሚክ ምክንያት ማዘግየታቸውን ገልጸዋል። ሌላው ግን ድርጅቱ በቀጣይ ወራት በሚመጡት በቀጣይ ወራት ላይ አሁን በገበያ ላይ የሚገኘውን የዊንዶውስ 10 ምርት ማሻሻያ በማድረግ ያቀርባል። ይህ የሚሆነው ማሻሻያዎቹ በሙሉ አዲስ ከሚወጣው ከዊንዶውስ 10X ላይ በመውሰድና ሰዎች ቀድመው እንዲለማመዷቸው አዳዲስ ፊቸሮቹን እንዲለማመዷቸው ለማድረግ ታስቦ የተደረገ ነው። ዛሬ በተባበሩት አረብ ኤምሬትስ የደስታ ቀናቸው ነበረ። ይህ የሆነበት ምክንያት በአረብ ዓለም ብቸኛ የሚያደርጋትን የመኪና ሳይዝ የሚያክል ስፔስ ክራፍት ከጃፓን ደቡባዊ ጫፍ ወደ ማርስ አምጥቃለች። ይህ ኤምሬቶች በስፔስ ላይ የጀመሩትን ፕሮጀክት ያጠናክራል ተብሎ ተገምቷል። ከዚህ በፊት ሳተላይቶችን በመላካቸው ይታወሳል። በዚህ ፕሮጀክት አላማው በማርስ ላይ አመቱ ሙሉ የአየር ጸባይን የማጥናት እንደሆነ ተገልጿል። ሆፕ ተብላ የተጠራችው ስፔስ ክራፍት በጃፓን H2A ሮኬት ታግዛ ታንጋሺማ የስፔስ ማዕከል ላይ በ6:58 AM የተመነጠቀች ሲሆን ጥልቅ በሆነው ወይም ዲፕ ስፔስ ውስጥ በቀጣይ 7 ወራት የምትጓዝ ይሆናል። በፌብሩዋሪ 2021 ራስዋን ማርስ አካባቢ ላይ ለማስቀመጥ ሙከራ ተደርጋለች ተብሏል። በሚመነጠቅበት ወቅት እጅግ አስጊ የነበረው በሶላር የሚሰሩ ሁለት ክንፎቹ በእኩል ሰዓት ዲፕሎይ አይሆንም የሚል ችግር ነበረ። አሁን በኢሜሎች እንዳሳወቁት ግን ይህ ክስተት በተሳካ ሁኔታ ተፈጽሞ ወደ ቀጣይ ጉዞ ጀምሯል ማለት ነው። እንግዲህ ይሄ ፕሮጀክት 6 አመታትን ያስቆጠረ ነው። ወደ 200 ሚሊዮን ዶላር በላይ ኢንቨስት ተደርጎበት በራሳቸው በኢምሬትስ ባለሙያዎች ከግንባታ እስከ ማምጠቅ ድረስ እንደተሰራ ተዘግቧል። እንግዲህ የኢሊክ ቤተሰቦች የዛሬ ፕሮግራማችን ይህንን ይመስል ነበረ። በነገው ዕለት በአዲስ ሁነቶች የምንገናኝ ይሆናል። እስከዛው ሰብስክራይብ በማድረግ ከጎንት ገኘውን የኖቲፊኬሽን ቤል ምልክት በመጫን ደግሞ የበየቀኑ የምንለቃቸውን የቴክኖሎጂ ዜናዎች ወዲያው እንዲደርሷችሁ ማድረግ ትችላላችሁ። ይህን ፕሮግራም ከወደዳችሁት ላይክ፣ ኮመንት በማድረግ ድጋፋችሁን ማሳየት ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን። መልካም ምሽት።